በደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የተመራ የክልሉ ከፍተኛ አመራሮች ቡድን በአንድ ጀንበር 100 የመኖሪያ ቤቶች ግንባታን በይፋ አስጀምረዋል። በማስጀመሪያ መርሃ ግብሩ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ሐምሌ 15 ቀን 2016 ዓመተ ምህረት በክልሉ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተፈጠረው የመሬት ናዳ 250 ዜጎች ህይወታቸው ማለፉን አስታውሰው የእነዚህ ዜጎች ቤተሰቦችን በዘላቂነት ለመደገፍ ልዩ ልዩ ተግባራት ይከናወናሉ ብለዋል። ህዝብ ከተባበረ የማይሰራ ስራ እንደሌለ የገለጹት ርዕሰ መስተዳድሩ በአንድ ጀንበር የሚገነቡት የመኖሪያ ቤቶች እያንዳንዳቸው ከ600,000 ብር በላይ ወጪ የሚደረግባቸው ደረጃቸው የጠበቁ ናቸው ብለዋል። ዛሬ በአንድ ጀንበር በመሻገር ዕለት የ100 ቤት ግንባታ ነው ያስጀምር ነው። ይህንን ስናስጀምር በቂ ሀብት ሰብስበን ነው። በተለይ ለዚህ ቤት ግንባታ የሚሆን ሀብት አለን በእጃችን፣ የግንባታ ቁሳቁሶችና ገንዘብ አለን። 600,000 ብር አካባቢ ቤቱን ጥንቅቅ አድርገን ጨርሰን እናስረክባለን የሚል ይሄ በዋናነት እንዳየኸው ጉልበት፣ የአካባቢ ማህበረሰብ ነጻ ጉልበት፣ እንጨትም እዚህ እንዳየኸው የቀበሌ የወል ደን አለ። ግን የመጀመሪያ ጥናታችን እስከ 600,000 ብር ወጪ ለአንድ አባወራ ብለናል። ያንን እንግዲህ በ670 አባወራ አባስቶ መውሰድ ይቻላል ማለት ነው። አካባቢው ለነዋሪዎች የተመቸ እንዲሆን በክረምት ወራት ችግኞችን በመትከል የስነ ህይወታዊ ስራዎች ይሰራሉም ብለዋል። ቤታቸው ጓሮ የተወሰነ የጓሮ አትክልቶችን የሚያመርቱበትና ከሌማት ትሩፋት አኳያም ለህይወታቸው ወሳኝ የሆኑ ግብአቶችን አቅርበን ዶሮን እንዲሁም ደግሞ ሌሎችንም በፓኬጁ መሰረት ድጋፍ እናደርግበት ህይወታቸውን የሰውን እጅ ከማየት ራሳቸውን ችሎ የሚቀጥሉበት ሁኔታ ለማመቻቸትም ጭምር ጥናቱ ተካሂዷል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው ለተፈናቃዮች መጠለያ ለመገንባት አስፈላጊው ቆርቆሮና ሚስማር በድጋፍ መበረከቱን ገልጸው የዞኑ ሁሉም ህብረተሰብ በግንባታው እየተሳተፉ ስለመሆኑ ተናግረዋል። ከ13,000 በላይ የሚሆን ቆርቆሮ በቁጥር ወደ 555 የሚሆን በፓኬት ሚስማር፣ ከዚህም አልፎ ተርፎ ደግሞ ሌሎች የግንባታ ቁሳቁሶች ውስጥ ሲሚንቶን ጨምሮ በድጋፍ በአይነት ድጋፍ ያደረጉልን አካላት ድጋፍ አድርገውልናል። ግንባታው በቀጣይም ተጠናክሮ ይቀጥላል ያሉት ኢንጂነሩ በጉዳቱ ያዘኑ አካላት ሁሉ በመጠለያ ግንባታው እንዲሳተፉም ጥሪ አቅርበዋል። ለቅሶ ከመድረስ ባለፈ እኚህ ሰዎች ቀጣይ ህይወታቸውን እንዲዘልቁ ለማድረግ የአርባ ምንጭ መንደር፣ የወላይታ መንደር ብሎ እዚህ መጥቶ የወላይታ ወጣት፣ የወላይታ ያለቀሰ ያዘነ፣ ከኛ ጋር የተባበረ ሰው ሁሉ እኛ ማቴሪያል እናቀርባለን። በሰጡን ገንዘብ እነሱ ደግሞ በጉልበትና በአናጢ ሰርተው መንደራቸውን እዚህ ተክለው ማስታወሻቸውን አስቀምጠው መሄድ ይችላሉ። በአቶ ጥላሁን ከበደ የተመራው የክልሉ ከፍተኛ አመራሮች ልዑክ ከቤት ግንባታው ባሻገር በገዜ ጎፋ ወረዳ በአንኮ ቀበሌ የሌማት ትሩፋት ተግባራትንም ተዘዋውረው ጎብኝተዋል። በተግባሩ የተሳተፉ አርሶ አደር እንደገለጹት የተሻሻሉ የወተት ላሞችን በማርባት ተጠቃሚ መሆናቸውን ነግረውናል። ገበሬም ነበርኩ የሰማው አሁን አየውና አንድ አራቱን ሽጬ አንድ ግድር አሜሪካን ገዛው 82 አካባቢ ገዝቻለሁ። እሷ ላም ወለደች። ግድሯ ወልዳ ሳይ ወደ 10 ሊትር ትሰጣለች። አሁን እሷን አየውና አበሻዎቹን ሁሉ ሽጬ አሜሪካን ወደ 6 አሉ አሁን። አቶ ጥላሁን ከበደ በዚህ ወቅት እንዳሉት በቀበሌው እየተመዘገበ ያለው ውጤት በሁሉም አካባቢዎች ማስፋት ይገባል ነው ያሉትም። እንግዲህ እንዳየኸው የውጭ ደም ያላቸው ከብቶች፣ የወተት ላሞች በስፋት ወደ 100 ምናምን የሚሆኑ አባወራዎች ባለቤት ሆነዋል። ይሄ ትልቅ ለውጥ ነው። ሊሟሉ የሚገቡ ነገሮችን ካሟላን አካባቢው የወተት ከፍተኛ በልት ሊሆን እንደሚችል ማሳያ ነውና ከዚህ አኳያ እንደ ክልል መንግስት የሌማት ትሩፋት ውጤታማነትን ሊያሳዩ የሚችሉ መነሻዎች ስላሉ ይህን አጠናክረን መቀጠል አለብን የሚል ጉብኝት ነው ያደረግነው። ርዕሰ መስተዳድሩ በጎፋ ዞን የሚገኝ አዳሪ ትምህርት ቤትና በዛላ ወረዳ በማድለብ ስራ የተሰማሩ ወጣቶች የስራ እንቅስቃሴንም ጎብኝተዋል።